መልእክቴ ዛሬ ምንድን ነው? ራስህን አድን በል ውስጥ ራስህን አድን፣ ወደኋላህም አትይ ወደኋላህም አትይ። ራስህን አድን ራስህን አድን፣ ወደኋላህም አትይ ወደኋላህም አትይ። ጸጥ በሉና ስሙ። ራስን ማዳን ዘፍጥረት 19:23 ሰው በዚህ ዓለም ላይ መጀመሪያ ራሱን ነው ማዳን ያለበት። መጀመሪያ ነፍሱን ነው ማዳን ያለበት። እግዚአብሔር ይመስገን እናንተ ራሳችሁን አድናችኋል። መዳን ማለት በወረደው በተወለደው በሞተው በተሰቀለው ሞቶ በተነሳው ሊፈርድ በሚመጣው በኢየሱስ ክርስቶስ በቤዛነቱ ደም መታተም ነው። እኛ በዋጋ ተገዝተናል፣ የራሳችን አይደለንም። ከአዳማዊ ኃጢአት ከውርስ ኃጢአት በጸጋ አድኖናል። ነገር ግን በጸጋው የዳነ ሰው ኃጢአት አይሰራም። ይጾማል፣ ይጸልያል፣ ይመጸውታል፣ ይሰግዳል፣ ይዘምራል። የዳነ ሰው መገለጫ የሆኑትን ነገሮች ያደርጋል። ስለዚህ እናንተ በጸጋ ሁላችሁ መንግስቱ ተዘጋጅቶላችኋል። በዘፍጥረት 19 ላይ ዓለማችን ይላል ሶስት ከባባድ ኃጢአቶችን አደረገች። ምን? በሰዶምና በገሞራ ይኖሩ የነበሩ ህዝቦች ሶስት ከባባድ ኃጢአቶችን አደረጉ። አንደኛ እንግዶችን እንዴት አድርገን እንግደል? እንግዳ ወደ ከተማችን ሲመጣ በቃ አንቀበልም መግደል አለብን አሉና መንግስታቱ አንድ ህግ አወጡ። ምን አይነት ህግ አወጡ? ከአልጋ ተርፎም ከአልጋ አንሶም ማደር አይቻልም አሉ። ልብ በሉ፣ ረጅም ሰው ሲመጣ አጭር አልጋ ይሰጡታል። አጭር ሰው ሲመጣ ረጅም አልጋ ይሰጡታል። ከዛ በር አንኳኩተው ረጅሙን ሰው ያዩታል። አንተ ይሉታል፣ አጭር አልጋ ሰጥተው ህጋችን ሽራ ምን ከታች መትረፍ ከላይም ከአልጋ ማለፍ አይቻልም። አንተ ግን ከላይ አንገተ አልፏል፣ ከታች ደግሞ እግር አልፏል ተርፏል። ስለዚህ ህጋችንን ስለ ሻርክ ትገደላለህ ብለው ከታች የተረፈ እግሩን ይቆርጡታል፣ ከላይ አንገቱን ይቆርጡታል። አጭሩን ሰው ደግሞ ረጅም አልጋ ሰጥተው ከታችም እግር አልደረሰም ከላይም ራስህ አልደረሰም ብለው እየጎተቱ ለጥጠው ይገሉታል። አንድ ኃጢአት እንግዶችን ገደሉ። ሁለተኛ ኃጢአታቸው ምን እንደሆነ ታውቃላችሁ? ድሃ ከከተማችን ዋ ድሃ ከከተማችን እናጥፋ ብለው ወሰኑ። ምን ይደረግ ተባለ? ድሃን ለማጥፋት ገንዘቡ ላይ ሲሰጡ ፈርሙ ይባላል። ከዛ አንድ ደብዳቤ ላይ እስጢፋኖስ ይዘምራል፣ አሸናፊ ይፈርማል፣ ይሰጣል። ክንፈ ዑራኤል ይፈርማል፣ ይሰጣል። ብድልኝ ይፈርማል፣ ይሰጣል። እስጢፋኖስ ይፈርማል፣ ይሰጣል። እንደዚህ አድርገው 400 ብር አገኘው ብሎ ሰይ ብሎ ድሃ ሄዶ ሆቴል ገብቶ ልብላ ሲል አንተ እስቲ ብሩ ንሉታል። ሲያይ ተፈርሞበታል። ከአቶ እንትና የተሰጠ ተብሎ ለምነ ስላመጣ በተለመነ ብር አናስተናገድ ሙታ ይሉታል። ብር ይዞ ምንም አይነት እህል መግዛትና መብላት ስለማይችል ድሃው አመት ባልሞላ ጊዜ ውስጥ አለቀ። ቀብሩ ላይ ምን ያደርጋሉ? ከኪሱ እየፈተሹ አቶ እስጢፋኖስ ይምጡን ብሮን ይሰዱ፣ አቶ ገሌ ብሮን ይሰዱ እያሉ ህዝቡን ብር ይመልሱለታል። እንደሚመለስለት ስለሚያውቅ ባለጠጋው ብሩን ይሰጣል። እንዲህ አድርገው ድሆችን ጨረሱ፣ እየጎተቱ ጣሏቸው። እግዚአብሔር የድሆችን እንባ አየ። ሁለት ሶስተኛ በማይረባ ግብር ወንዶች ከወንዶች ጋር ተኙ፣ ግብረ ሰዶም፣ ሴቶች ከሴቶች ጋር እንስሳት እንኳ የማያደርጉትን አስጸያፊ ግብር አደረጉ። ዛሬ ዓለማችን በዚህ ረክሳለች። ዘር የማጥፋት ወንጀል በሁለተኛው የዓለም ጦርነት ሂሮሺማና ናጋሳኪ ሁለቱ የጃፓን ከተሞች ላይ አሜሪካ ጃፓንን እጅ ለማሰጠት የጣለቻቸው ትውልድን አውዳሚ አየር በካይ መርዛማ ጋዞች የሚወለደው ልጅ ሁሉ ሽባ እየሆነ ወገቡ የጎበጠ ራሱ ከግንባሩ ጋር የተጣበቀ እንዲሆን አደረገ። እስካሁን ድረስ በኒኩሌር ዘመን ልጅ አንወልድም ብለው በመንግስት ማበረታቻ ድጎማ እባካችሁ ውለዱ የሚባሉ የሚገርሙ ከዚ
ከወንድ ጋር ቢተኛ ፈጽሞ ይገደሉ ይላል። ዛሬ ኢትዮጵያ ውስጥ የሚደፈሩ ወንድ ህጻናትን የሰማን አሳሳቢ ነው። ፖሊስ ፕሮግራሙ የሚያቀርበው ይህን ነው። ወንጀሎች ይደረጋሉ። ይሄ ፈጽሞ ኃጢአት በእግዚአብሔር ዘንድ የተጠላ ነው። የሩሃንያ መንፈስ ይባላል። ሩሃንያ ማለት ምን ማለት ነው? ሩሃንያ ማለት ይሄ የቡዳ ዛር መንፈስ ነው። ይሄ የቡዳ ዛር መንፈስ ይመጣና ሴቷ ውስጥ ይገባል፣ የወንዱ ዛር። ከዛ ሴቷን እንደ ወንድ ይቀይራታል። ውስጧል ወንድ ናኝ ብላ እንድታስብ ጺሟን ያበቅለዋል፣ ሆርሞኗን ይቀይረዋል፣ ሰውነቷን እንዲያውቅ ያደርገዋል፣ እኔ ወንድ ነኝ እንድትል ያደርገዋል። ከዛ ወንዷ በማይገባ ሴቷ በማይገባ ግብር ከሴት ጋር እንድተኛ ያደርጋል። ወንዱን ደግሞ ሴቷ የሩሃንያ መንፈስ ዝም ሴቷ የሩሃንያ መንፈስ ወንድ ውስጥ እንድትገባ ያደርጋል። ወንዱ ሴት ነኝ ብሎ እንዲያስብ ወንድ ከወንድ ስንል ወንዱን ሴት አድርጋ እንዲስል ራሱን የምታደርግ መንፈስ አለች። በዚህ ምክንያት አንዳንዴ ደግሞ የወንዷም የሴቷን መንፈስ ወንዱን ትቆራኝና እንደ ወንድም እንደ ሴት ነው። ሴቷ ውስጥም ሁለቱም መንፈስ አንዳንዴ ሁሉንም ያስጠላና ከመናፍስቱ ጋር ደግሞ በሀሳብ እንዲሄድ የሚያደርግ መንፈስ አለ። ዓለም በዚህ ውስጥ ናት። ሶስተኛውን አጣት ወንዶቻቸው ከወንዶች ጋር ተኙ፣ አይምሯቸው ለማይረባ ግብር አሳልፈው ሰጡ ይላል። አሁን ሁሉም ዓለም አስድቋል። 666 የአውሬው መንፈስ ይሄን መንፈስ በዓለም ላይ ረጭቶ ዓለም ተቀብሏል። ኢትዮጵያ ናት የቀረችው። አንቺም አጥብቂ እርዳታና ብድር ትከላከያለሽ የተባለች ነው። ይሄ መንፈስ ወደ ኢትዮጵያ በቅርብ ጊዜ የተዛመተ ነው። እግዚአብሔር ከዚህ ክፉ መንፈስ ይጠብቀን። ዓለም ልትፈጸም ጥቂት ጊዜ ስለቀረ ዘንዶ ባለሰባት ራሱ መጥቶ ይሄንን ግብር አዋጅ አዋጅ ዝሙት እንደ ጽድቅ፣ ጣዖት ማምለክ እንደ ጽድቅ፣ ሰው መግደል ሰው ማረድ እንደ ጽድቅ የሚቆጠርበት፣ ክርስቲያን ማሳደድ እንደ ጽድቅ የሚቆጠርበት ዘመን ይመጣል የተባለው እውነት ይሄ ነው። ከዛ በኋላ ምን ተከሰተ? እግዚአብሔር አዘነ ይላል። ሁለቱም መላእክት ላከ። ሎጥ የሚባል ሰው ከእናንተ ጋር አልተባበርም፣ ኃጢአት አልሰራም ማለት። ሁለቱ መላእክት መጡ፣ ሎጥ ቤት ገቡ። ሎጥ ሚስትህን ልጆችህን ያለህን ነገር ይዘህ ውጣ አሉት። ከዛ በፊት ጎረቤቶቹ መጡ፣ ግብረ ሰዶማውያን መጡና አንተ ሰውዬ፣ አቤት። ሁለት ሰዎች ቤት ገብተዋል፣ መላእክት እኮ ናቸው። እነ ሚካኤል እነ ገብርኤል አላወቁም። አሁን እንግዳ ስትቀበሉ ሰው ይመስላችኋል አይደለም? በሰው እግር የሚገባ መልአክ አለ፣ በሰው እግር የሚገባ ስላሴ እግዚአብሔር አለ። እንግዳ ስንቀበል፣ እግር ስናጥብ፣ ስናበላ፣ ስናጠጣ እግዚአብሔር ነው አብሮ የመጣው። እንግዳ ተጨማሪ ወጪ ሳይሆን ተጨማሪ በረከታችን ነው። ና ሁለቱ መላእክት ገቡ። ሲገቡ ምን ሆነ? ጎረቤቱ መጣ፣ ሁለቱን ወንዶች አምጣ አሉት። ኧረ እነሱ ምንም አታርጉ፣ ግብረ ሰዶማውያን ናቸው፣ መላእክት መሆናቸው አላወቁማ። አምጡ አሉ። ሁለቱን እንግዶች ከምትነኩ ወንድ ማያውቁ ልጃገረድ ሴቶች አሉን፣ እነሱን እንደፈለጋቸዋል። ስለ እንግዶቹ ልጆቹን አሳልፉ። ዞር በል። የምን ልጆች? አንተን ነው እነሱን ነው የምንፈልግ ሲሉ ሁለቱ መላእክት ምን አደረጉ? ሎጥን እጁን ይዘው ና አንተ፣ አይናቸውን እውር አደረጓቸው። ኋላ ማን ማንን ያዝ? ኧረ ምሩኝ ማለት ጀመረ። ሰው ሊገል ሊደፍር የመጣ ራሱ እንደው ኧረ ምሩኝ። አይ መላእክት ስልጣናቸው በአንድ ጊዜ አይንን ጨለማ ማድረግ የሚችል ስልጣን አላቸው መላእክት። ስልጣናት ስልጣን የሰጣቸው እግዚአብሔር ነው። ገብርኤል ስልጣን አለ፣ ሚካኤል ስልጣን አለ። ገብርኤል ከሰማይ ሉቃስ አንድ ላይ ሲመጣ እመቤት ዘካርያስ አንድ 19 ላይ ምንድን ያለ? ሚስት ኤልሳቤት ትጸንሳለች፣ ወንድ ልጅ ትወልዳለች፣ ደስ ይበላ ነው። እንደ እኔ አርጅቼ ሚስት አርጅቼ እንዴት ይሆናል ሲል እንደ አታበል ተከራከቀ። እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንዲያውም ሕፃኑ እስኪወለድ ድንግል ትሆናለች፣ መናገር አትችልም ብሎ ሎክ አድርጎት ሄደ። ቅዱስ ገብርኤል እግዚአብሔር እንዲህ ያርገ ብሎ አላከም እኮ ነግረህ ና ነው አልቀበል ሲል ግን ኢሚዲየት አክሽን ወዲያውኑ ወሰደና ዘጋ። ፓስወርዱን ይዞት ሄደሱ። ሕፃኑ ሲወለድ ነው እንደገና መጥቶ የከፈተለት። ይሄ ገብርኤል ስልጣን አለው። ምን ታመጣለህ? እንዴት ይሆናል የሚሉ ዛሬ እኛ ቤት እንዴት ይሆናል? እንዴት ይሆናል ካል ፈላስፋ ሁና ሂድና ቤተ እግዚአብሔር ውስጥ እንዴት ይሆናል? እግዚአብሔር እንዴት እንዲያ እንዴት ካል እዛው እንዴት
የቆየ ሰው ቀለም አስቆይቶ እየሮጠ ወደዚህ ባውሳ ሲመጣ ድንብርብር ይላል። የዓለምን እውቀት በተረዱበት የእግዚአብሔርን ነገር መረዳት ከባድ ነው። ልንገራቸው እንዴት ለምን ሳይሉ ፈቃዱ እንዲገዛ ራስን መልቀቅ ነው። እምነት ማለት ይሄ ነው። እና ይገርማችኋል፣ አይነ ስውር አድርጓቸው ሎጥን እጁን ይዘው ና ሚስትህን ልጆችህን ያለህን ይዘ ወደ ዞዓር ሽሽ፣ ወደ ኋላህ እንዳታይ ራስህን አድን አሉት። ጌቶቼ ሆይ እኔ ትንሽ እድሜ ገፍቷል። ወጣቶቹ እየሮጡ ያጠፋናል ብለው ሲመጡ አብራችሁ እንዳታጠፉኝ አላቸው። አይዞ በለመንከን ነገር ልመናህን ሰምተናል፣ ሂድ ሂድ ወደ ተራራው። እየሄደ እየሄደ ሚስቱን ልጆቹን ይዞ ሲሄዱ እግዚአብሔር የሰማይ መስኮት ከፍቶ ያን አመፀኛ ትውልድ ባለ ጊዜ በእሳት ድብልቅልቅልቅልቅልቅ ምድር ነደደች። ስላቃጠላቸው ነው ያላቸው ነው የልቷን ቦታ ነው። ኢትዮጵያ በኤችአይቪ ሶስተኛ ወጣች ሲላሉ ሰባኪ እልል አሉ። አንድ ናት ኧረ አይባልም ሲላቸው እንዲያውም ያንሳል አንደኛ መሆን ነበር እና የልቷን ቦታ ነው ወቀት ወይ አሁን ገና ነው። እና ምን አሉ ያለህን ይዘኪት ሰማይ ተከፈተ። የተባበሩት መንግስታት ፈትሸው የማያገኙት ማንም የማያስቆመው ማዕቀብ የማይጥልበት የእግዚአብሔር ቁጣ ከሰማይ ወርዶ ምድሪቱን አደበላለቃት ይላል። ምድር ስትደበላለቅና ምድር ስትነድ እሳት ምድሪቱን ሲያጋያት ሲያጠፋት የሎጥ ሚስት እንዲህ እየሄደች ማየት ፈለገች። ትሄዳለች ማየት ፈለገች። ትሄዳለች ማየት ፈለገች። ባለቤት እንዴት ነው አለች። እኔ የለሁበትም እንዳታይ። ልጆቹም ማየት ፈለጉ። እናንተም የለሁበትም እረፉ። እሱ አልቻለችም። እግዚአብሔር አምላክ ባላወቀው ፈርዶ አገሬ ገሞራን ያደረጋት ባዶ ብላ ዘወር ስትል እንዲህ ስታይ ወዲያውኑ የጨዋ እንዳረጋት ድንጋይ እንዲህ ሲጨብጥ ምስቴ ያለች ብሎ ድንጋይ ሆናለች። ልጆች ይህ እንዳታዩ ቀጣይ ድንጋይ እንዳትሆኑ እረፉና ዝም ብላችሁ ሂዱ። ከዛ እነሱ ዝም ብለው ሄዱ። ወየው ወየው እግዚአብሔር ለካ እግዚአብሔር ታግሶን እንጂ የሁላችን በደል አሁን ተመራምሮ ቆጥሮ እዚህ ቦታ ላይ ቢከፍለን ሁላችን ድንጋይ የምንሆን ነው። በአንድ ጊዜ ብሎኬት ማድረግ ይችላል እግዚአብሔር። በአንድ ጊዜ የማይሰራ ባትሪ ያለቀ ኖኪያ ሞባይል ሊያደርግ ይችላል እግዚአብሔር። እግዚአብሔር ጉቶ ሊያደርገን ይችላል። እግዚአብሔር ችሎን ታግሶን በህይወት በቤቱ ስላኖረን ስላቆመን ይመስገና። እሱ ሁሉን ያውቃል። የጨዋ እንደሆነ ቀረች፣ ጠፋች። እሷ ኃጢአት ለምን የጨዋ እንደሆነች ኃጢአት ጨው ብሎ ስለጣፈጣት የማይጠቅም ጨው ቢንተራሱት ራስ የሚመጥ ካብ ያደርጉት የሚናት ለአትክልት ቢያደርጉት አትክልትን የሚያደርግ የማይጠቅም ሆነች። የማንጠቅም ከመሆን መድኃኔዓለም ይጠብቀን። ሎጥ ራሱን አዳነ፣ እስከ መጨረሻው ተጓዘ። ይሄ ምሳሌ ነው። ሶስት እስከ ዞዓር ተጓዘ። አንድ አባት ሶስት ቅል ይዘው ወንዝ ወረዱ። አንዱ ድፍን፣ አንዱ ሰባራ፣ አንዱ ደህና። በድፍኑ ልቅዳ ቢሉ እምቢ አለ። በሰባራው ቀዱ፣ በደህናውም ቀዱ። ሰባራው እያንጠባጠበ እቤት ውሃውን ሳያደርስ ቀረ። ድፍኑ ደግሞ ከዛው እምቢ ብሏል። ደህናው ለአገልግሎቱ አለ። ከሶስቱ ቅል የእኛ ምርጫ እርግጠኛ ነን። ደህናው ግን አሁን እዚህ ውስጥ ምሳሌ ነው። ቅል የተባለው ልብ ነው። ሶስት አይነት ቅሎች ወይም ሶስት አይነት ልቦች አሉ እኛ መሀል። አንደኛው ቅል አንደኛው ልብ ምንድን ነው? ድፍኑ ቅል ምን አይነት ነው? ድፍን ቅል ነው አንደኛው። እሱ ምን አይነት ነው? የአንዳንዶቻችን ልብ። እንመጣለን። አካላችን አለ፣ ልባችን ግን የለም። ፈረንጆች ቦዲ ኢዝ ፕሬዘንት ማይንድ ኢዝ አብሰንት ይላሉ። አካል አለ። በቤተክርስቲያን ደግሞ አባቶች በእግረ ስጋ መጥቶ በእግረ ነፍስ አለመምጣት አለ። መጥቶ አለመምጣት፣ ቀርቦ አለመቅረብ፣ እያንዱ መታጣት፣ ይሄ ሁለተኛ አንደኛው አይነት ነው። እንዲያውም አንድ አባት አንድ ወንድም ሲያስተምር ምን ብሏል? አንድ አባት ሲያስተምሩ ይላል ጺማቸው በጣም የሚያምሩ ግርማ ሞገስ ያላቸው ናቸው። ጌታ እንዲሆነው መድኃኔዓለም እንዲሆነው ሲሉ አንድ እናቴ ያለቅሳሉ። ትምህርቱ ሲያል እናቴ ትምህርቴ ነው ያስለቀሰሽ በ
የምን ትምህርት ነው? ረጅም ጽሞትን ሳይ የሞተው ፍየሌ ትዝ እያለኝ እና የሞተው ፍየል ሳይሆን የሞተው በኃጢአት የሞተ ማንነታችን እኛነታችንን ከቃሉ ጋር እያዋሃድን ልናስብ ነው የሚገባው። በእውነት መተን እያስቀደስን ሳንቀደስ፣ ለመባረክ መተን ሳንባረክ፣ ለመማር መተን ሳንማር፣ ለማንገስ መተን በልባችን ጌታን መድኃኔዓለምን ከነልጁ ከእናቱ ከቤተሰቦቹ ጋር እግዚአብሔርን ሳናነግስ፣ ለመቀደስ መተን ረክሰን የምንመለስ፣ ለከፍታ መተን በዝቅታ የምንመለስ ሰዎች አለን። ሳንቀዳ ድካም ብቻ ሁለተኞቻችን ሰባራቅን። አቤት ሰባኪ፣ አቤት ዘማሪ፣ ወይ ዛሬ አቤት አቤት አይኔ አለማየ እግሬ ደርሶ አለም ለምን ብለን ተገርመን እንወጣለን። ስንወጣ ወዲያው ተንጠባጥቦ ያውቃል ያልቃ እዛ አካሌ ናና ቸሩ ወይ ናና መድኃኔዓለም ናና ነበር እዛ አካሌ ናና ደማይ ናና ተብሎ በዘፈን ይቀየራል። እዚህ ትህትና ነው፣ እዛ ትዕቢት ነው፣ እዚህ ፍቅር ነው፣ እዛ ጠብ ነው፣ እዚህ ይቅርታ ነው፣ እዛ ደግሞ እንደው ሞቼም አጥንቴ እንደው አልተዋትም ብለን እምነት ሰዎችንን በቃ እንረሰዋለን። ሶስተኞቻችን ደህና ቅልነን እንሰማለን፣ እንማራለን። አስራት መኩራት ማናወጣ ማውጣት እንጀምራለን። አስር ሰጥቶ አንድ አምጡ ካለ ሁኔታው ከባድ ነው እንላለን። እንመጸውታለን፣ ንስሐ እንገባለን፣ እንቆርባለን፣ እንታረቃለን፣ ይቅር እንላለን፣ ማህተባችን እናጠብቃለን፣ በሃይማኖት እንኖራለን፣ ከእግዚአብሔር ጋር ኖረን ከዛ ሳ መድኃኔዓለም ሲመጣ ወደ ኋላ አቲ ተብለናል። እስከ መጨረሻው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ምዕራፍ 4 ቁጥር 9 ላይ ሩጫውን ሮጫለሁ፣ መልካሙን ገድል ተጋድያለሁ፣ ከእንግዲህ የክብር አክሊል ይጠብቀኛል እንላለን። ከዛሳ አምላካችን መንግስቱን ያወርሰናል፣ መንግስቱን ይሰጠናል። ዛሬ የምፈልገው ወደ ኋላው ያላየ የቀዳውን ቃለ እግዚአብሔር ከልቡ ያላንጠባጠበ ነው። አምላክ ክርስቶስ ይመጣል። እዚህ ውስጥ አንድ ነገር ብቻ፣ ዛሬ እኮ ይሄን ለማስተማር አልመጣው፣ ትናንት እኮ የትናንቱን ለማስተማር አልመጣው። አንድ ልጅ ነው እያለቀሰ በአማን በኩል ወረቀት ሲልክልኝ ርዕስ ቀይሬ አስተምሬ እግዚአብሔር ስራ የሰራ። ዛሬም ይህን አላሰብኩም፣ ግን ዝናቡ ስታዩ ስትዘምሩ ስታሸበሽቡ ደስ ሲላችሁ በመንፈስ ቅዱስ ሰክራችሁ እንዲህ ስትሆኑ ከዚህ በላይ ለእኔ ርዕስ የለም። ለእኔ ይሄ ከርዕስ በላይ ርዕስ፣ ከትምህርት በላይ ትምህርት ነው። ልንገራችሁ ጌታ ማቴዎስ 25 31 ይመጣል። ምን እንደሚላችሁ ልንገራችሁና ላጠቃል። ጌታ ይመጣል፣ በጎቹን ይላል በቀኝ ፍየሎቹን በጎችና ፍየሎችን ይለይና እናንተ ወደ ዘላለም እሳት ሂዱ ይላል ፍየሎችን፣ በጎችም ወደ ዘላለም ሕይወት ግቡ። ለምን እንደተቀላችሁ? በጎች ኃጢአተኛ፣ ፍየሎች ኃጢአተኛ፣ በጎች ጻድቅ ስለሆኑ ነው። ምሳሌ ነው። በጎችን አይታችሁ ከሆነ በጻድቃን የተመሰሉት የሆነ ዝናብ ነው ጭቃ ነው አይሉት። እዛ ዝናብና ጭቃ ውስጥ አግሰው እረኛቸው ባሰማራቸው ቦታ ይገኛሉ። ይችላሉ ችግር። እናንተም ጻድቃንም ዝናብ፣ ብርድ፣ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ንስሐ፣ መልካም ነገር ሁሉ አያሳቅቃቸውም፣ ደስ እያሉት ያደርጋሉ። አሁን በዓለም ሶፋ ቢደረግላችሁ እሺ አትሉ። እግዚአብሔር ቤት ስለሆነ ግን ታገሳችሁ። ይሄ የበጎች ባህሪ ነው። ማን ነገራችሁ? ማን አስተማራችሁ? እንዴት ምስጢሩ ገባችሁ? ያረር ምእመናል በጎች እረኛቸው አሰማራቸው። በለምለም መስክ፣ በዝናብ፣ በፀሐይ፣ በጭቃ፣ በምንም ቦታ ይገኛሉ። እናንተም ክርስቶስ ባሰማራበት ትገኛላችሁ። ፍየሮች አይወዱም፣ ዝናብ አይወዱም፣ ብርድ አይወዱም፣ መሮጥ ነው። ሀጣን እንዲህ ናቸው። ጠብ ሲል ደስ አይላቸው። አሁን ድራፍት ቤት፣ ጭፈራ ቤት፣ ጫት መቃም፣ በቃ ደስ የሚላቸው አሉ። ፍየሮች መከራን የማይወዱ አቤት፣ ምንድን ነው? በትምህርቱ ነው፣ በልጁ ነው፣ በፍየሎቹ ነው።
በፍየሎቹ ነው አይመስል ያላችሁ ግን አይጧ አንድ እየሄደች ግርዳ አስገባች። ተማሪ እሱ ነው ያ ተማሪ ትምህርቱ ገባችሁ ሲል አይ ጅራቷ አይ ጭራ ቀረተ እሱ ጋር ነበረማ። እናንተ ግን ከኔ ጋር ናችሁ አይደለ? ፍየሎች ቤት በጎች በቀኝ ፍየሎች በግራ የተባሉበት ጾም የለም፣ ጸሎት የለም፣ ስግደት የለም። በአጠቃላይ ሁልጊዜ ደስታ ነው። አርብሮም የለም፣ ሰኔ ጾም የለም። ያ ምንማ ምንም ነገር የለም። የገና ጾም የለም፣ ምንም ነገር የለም። ሁልጊዜ በርቶልሃል፣ ድነሃል፣ አምልጠሃል። መኪናው ዝም ብሎ ነው የሚሄደው። ስፒድ ብሬከር የሚባል የለም። ካልተጋጨ በቀር አይቆምም። እምዬ ኦርቶዶክስ ተዋህዶ ግን በቀኖና በጾም በጸሎት ሰውን የምትመራናል። ጾም ጸሎት ችግሩ መከራው ክርስቲያንን አያሳቅቅም። ለዛ ነው በጎችን አይታችሁ ከሆነ አንገታቸውን የደፉ ናቸው። ፍየሎች ደግሞ እንደ ናቸው። በጎች ቅዱሳን፣ ጻድቃን፣ ክርስቲያኖች ሀብት እያላቸው ሀብት የእግዚአብሔር ነው። ገንዘብ ቢኖር ገንዘብ የእግዚአብሔር ነው። እውቀት ቢኖር እውቀት የእግዚአብሔር ነው። አጣን ግን ያለኛ ማናለ ስልጣነኛ ገንዘበኛ ጊዜኛ ይላሉ። ሳያውቁ አዋቂንን ይላሉ። ለዛ ነው ፍየሎች ሀፍረተ ስጋቸው የተገለጠ ነው። ና በጎች ሀፍረተ ስጋቸው ይሸፈነ ነው። ጻድቃንም ኃጢአት ቢሰሩ ለንስሐ አባታቸው ሰው ሳያሰናክሉ የሚሸፈን በደል ነው። አጣን ግን ሁሉ ነገራቸው በአደባባይ ነው። ለትውልዱ የማይጠነቀቁ ልቆች ናቸው። ከበጎች መሃል አንዷ ከተነጠቀች ይበራሉ። ሁለተኛ ተኩላ ይበናናል ብለው እዛ ቦታ አይደርሱም። ከፍየሎች መሃል አንዷ ከተነጠቀች ለጊዜው ይሸሻሉ፣ ነገ እዛው ይሆናሉ። ጻድቃንም እንዲህ ናቸው። ወንድማቸው አንዱ ሲሞት ወየው ነገ ተረኛ ነኝ ብለው ንስሐ ይገባሉ፣ ወደ እግዚአብሔር መለስ። ኃጥአን ግን አንዱ ሲሞት ለጊዜው ብቻ ያዙ ይልቀቁኝ በቃ ይላሉ። ከዛ በኋላ ወደ ኃጢአት ይመለሳሉ። ስለዚህ በግ መሆን ይሻላል፣ ፍየል መሆን ይሻላል። አቤት በግራ መቆም ይሻላል በቀኝ? የተዋህዶ ልጆች በግራ እንቆምም የመድኃኔዓለም ልጆች ነው። ስለዚህ በእውነት እናንተ ወደ ኋላ አትዩ። የማታዩ የተዋህዶ ልጆች ኮርቻለሁ በእናንተ፣ ደስ ብሎኛል። ትዕግስታችሁ፣ ለወንጌል ያላችሁ ፍቅር ዓለምን ያስገርማል። መድኃኔዓለም በቤቱ ወደ ኋላ ሳታዩ እስከ መጨረሻው እንድትጓዙ ይርዳችሁ። አሜን። አምስቱ መመሪያዎች ለሐረር ምእመናን። አንደኛ የማንቂያ ደወል አምስቱ መመሪያዎች። አንደኛ የሰማችሁ ነው። አምስቱ የማንቂያ ደወል መመሪያዎች። ተዋህዶ እንወዳለን፣ እምነታችን እንወዳለን፣ ቤተክርስቲያናችን እንወዳለን። ከዚህ ቀጥሎ የምናገራቸውን አምስት ስድስት ወይ ሰባት ነጥቦቹን ብቻ ያዟቸው። ከዛሬ በኋላ እምዬ ኦርቶዶክስ ቤተክርስቲያኔ አትጥፋ ትቀጥል የምትሉ ከሆነ አንድ ማድረግ ያለብንን እናድርግ። ይህ ወቅታዊ የማንቂያ ደወል ህጎች መመሪያዎች ናቸው። አንደኛ ከዛሬ ጀምሮ ማንኛውም ሰው ከእምነቱ ውጪ ተማርኮ ሄዶ ማግባት መወሰድ ክልክል ነው። ሴቶች ተማርካችሁ እንዳትሄዱ። እሺ፣ ወንዶችም ተማርካችሁ እንዳትሄዱ። ለምን? ቁጥር ነገ ዋጋ ያስከፍላል። የአንዲትን እህት ዋጋ የማያውቅ ክርስቲያን አይደለም። ዛሬ ማህተብ በማስበጠስ ክርስቲያን ሴትን በመውሰድ የእኛን ቁጥር ለማሳነስ እየሰሩ ያሉ ኃይላት አሉ። ከዛ ሄዳ ትወልዳለች፣ የተዋህዶ ቁጥር ይቀንሳል። እዚህ እዛ እየተደመረ ይሄዳል። ለቤተ ክርስቲያን ነገ አደጋ ስለሆነ ክርስቲያን እህቶቻችን በጋብቻ ምክንያት ተማርኮ መሄድ አይቻልም። ከቻላችሁ ማርካችሁ ምን በሉ። እሺ፣ ካልቻላችሁ ግን እዚሁ አሉ። ማክስ ብቻ ነው ወንዱ። በማክስ ዘመን እንዴት ልጅ አለኛ ነው። ማክስ በዛ ማክስ እና ፎቶ ይንቀስር ይዤ ልሂድ ያለ ድሮውን እና ችግር የለም። ከዚሁ አግቡ፣ ከዛ ቁረቡ። ንስሐ ገብታችሁ ቁረቡና በቤተ ክርስቲያናችሁ ተሞሽራችሁ ኑሩ። ተማርካችሁ ግን አትሄዱ። ተስማማን? አዎ ተስማማን። አዎ ሁለተኛ
አገባችሁ ባሉ ጽንስ አታስወሉ። ይሄ መቆጣጠሪያ ብላችሁ ስላሴ ጽንስ እንዲሸከም ያዘጋጀውን ማህፀን አታበላሽ። አህዛብ በሰይፍ ከገደሉት በላይ እኛ ራሳችን በማህፀን የገደልነው ይበልጣል። እኛ ያረድነው ይበልጣል። ህፃን በእናት ማህፀን ፊልሙን ስታዩ ወዴት ይሸሻል? እንዲህ ይላል፣ መሳሪያው ሲላክ ይሸሻል። እየሸሸ እናት ግን ይሙት ብላ ስትፈርም ተገንጥሎ ይገደላል። እዚህ ያለ እዚህ ካለው ህዝብ ላይ እኛ የገደልነው ይበልጣል። ወይኔ የኔ እናት ይሄን አርጋ ቢሆን ምህረት አቤት። የእስጢፋኖስ ዘማሪ እናት ይሄን ምታረግ? የአዜብ እናት ይመጣ የለን። ሁላችሁም እናታችሁ ክፉ ብትሆን የለን። ይሄን ነገር አታድርጉ። ከጋብቻ በፊት ስህተቶች የሚፈጠሩበት ሁኔታ፣ ለዛ ደግሞ በእህቶች ብቻ ነው የሚፈረው። ወንዱ ነው ያላውቅልሽም፣ የታባሽ የራስሽ ጉዳይ በሚልበት ሰዓት ተስፋ ቆርጣ የአይጥ መርዝ መድኃኒት እየበጠበጠ ይጠጣል። ከልጇ አልፎ እሷን እየገደለ ነው ያለ። ስህተት ከተፈጠረ መድኃኒት መቀጥ ንስሐ ግቡ። ሲጀመር ከጋብቻ በፊት ያለ ግንኙነት ዝሙት ነው። ስህተት ሰው አይወድቅም አይባልም። ከወደቀ ግን ሁለቴ አትሳሳቱ። ዘርህን የወገብህን ፍሬ ልጅህን አትግደል። የተሳሳተ ቤተሰብ ቢኖርም የተሳሳተ ጽንስና ልጅ ግን የለም። አትግደሉ ልጆቻችሁን። ኢሳያስ 1:19 እጆቻችሁ በደም ተነክረዋልና ታጠቡ ይላል። ስንቱን በየቦዩ ውሻ በላው። የተዋህዶ ሰራዊት በማህፀን ገደብ ነው ኮረኮም ነው አትመጣማል ነው። ወዮ ወዮ ወዮ! እነዛ ህፃናት ደማቸው በእግዚአብሔር ዘንድ ይጮሃል። ላለፈው ንስሐ ግቡ። ከአሁን በኋላ ግን አንድም ኦርቶዶክሳዊ ችግር ከተፈጠረ ንስሐ ግባ። አንዴ ሆኗል፣ አግባት፣ ተጋቡ፣ ውለዱ።